ከሁሉ ከዚህ ሰዎች ሁሉ ሰዎች የሚበልጥ ነው አንድ ሰው ይጸልያው ይሄን ከሁሉ ብዙ ከሁሉ አጀንዳው ላይ እንዴት ይጽፋል አስራሁለት ቼክ አድርጉ የጻፋችሁት አስራሁለት 06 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
ይሄ ማያ ነገር ይገርም ነገር ሁላችሁም እንታይ እንደና አጀንዳ የሱና አጀንዳ ተቀበሉ ማለት አንድ ላይ ነው 12 06 010 ይላል አለ መልሱልኝ አለ እኔ እናንተ ልትወቀቀለ አንተ ሰው ምን አይነት ዘያለ ይወዳል? አሜን። ከዚህ ሁሉ ሰው ጻድቅ ሆነ አይደል? ከሁሉ ይልቅ ኃጢአተኛው አንተ ነው። እውነት ነው። ደግሞ ከሁሉ ደግሞ ይወደሱ። አንድ ልጅ ጀብ የመጀመሪያ መግቢያው ላይ የጸሎት ደብተር ይላል ከለ የመጀመሪያው ልጅ ላይ አዎ እሺ አንቆይ ዘያው ባይ አይደለም እንደዚህ ይላል
16 አመት ከሁለት ወር ከ28 ቀን መልሱልኝና አለ ኦኬ ይሄን አመታት ወንድ ያሳለፈው ወይ ልጅ ነው አዎ አንድ ገጽ ወደዚህ ከፈት የ80 ቀን ጾም ጸሎት እለተ ሰኞ ይላል አሃ በዚህ ሁኔታ ውስጥ ይያለ ወይኔ ቤት ጌታ ኢየሱስ ላንተ ተገለጠልህ ነጥ ነው በዛ ወይኔ ቤት አንተ ጌታን ተቀበልክ ነጥ ነው ለነገሩ አሁን አጣቀኛል አጣቀኝም ለማለት ምንም ተቀበል ነው እሱ የነበረው ወይኔ ቤት ነው ያለው ወይኔ ቤት ውስጥ ያንተ ህይወት ተቀየረ ሁሉ ነገር ተስተካከለ ከዛም በሚገርማኝነት ሁኔታ አይብሮር ነገር እግዚአብሔር ከፈተው የቃሉ መረዳትና ወደ ሰጠ ከዛ በኋላ ሚገርመ ከወይኔ ቤት ከወጣ በኋላ አንተ ከወይኔ ቤት ከወጣ በኋላ ድሮ ካንተ ጋር አብረው ይሰሩ የነበሩ ሰዎች መጥተው እንደገና ወደ ዘርፊያ ወንጀል እንሰማራ ብለው ጠየቁ ከዛም በኋላ አንተ ምን አልክ አልፈልግም አልኩ እንደገና ደግሞ ሚገርመ ነገር ልክ አንተ ከወይኔ ቤት ስትወጣ አው ከላውስ ታውሉ ነገር የሞላው ሰው ነው ይመስለው ግን መታረፈበት የለ መትበላው የለ መተጣጣው የለ በእነዚህ ነገሮች ተማረ ወይኔ ወደ ቀድሞ ህይወቴ ልገባ ነው ወይ ወደ ወዳና ተዳዳሪነት ልገባ ነው ወይ ብለ ተስፋ መቆረጥ ከበሳት እግዚአብሔር መልአኩ ወዳንተ ላከለ መልሰው ሰይ ወደ መልአክ ላከለ ይገርማችሁ ነገር ከዚህ በኋላ ወደ ቀድሞ ማንነቴ አልመለስም ወደ ቀድሞ ኑሮዬ አልመለስም እንደገና የሆነ ቡድን ወደ ኤርትራ መሄድ አለብህ አሸባሪ ቡድን ጋር ለተከራከረው ሲያመሩ አንተ አልሄድም እንዴ አለ አንተ እንኳን ወደ ኤርትራ አልሄድም በጎቹን ወደ በረቱ አስገባ የሚል ገበላ ተመስገን ተመስገን ደምሴ ይላል እዛ ጋር
እንደው ጽፉነ ተመስገን ተመስገን ከነረ ተሰሙ ይላል። አዎ አዎ ለርእሱ ስለቤተሰብ ነው የሚለው ምህረትን ትታደርግላቸው ከባድ አምልኮ ከመርከብ ህይወት ከእርግማን በሚዋጀው በኢየሱስ እንዲድኑ በሽታ ችግር ተወግደው የክርስቶስ ኢየሱስ ፍቅር በቤተሰቡ ላይ በዘመዴ በተመስገን ደምሴ ላይ በቤቱ ላይ እንድነግስ ለምናለው ስለሰማኝ እግዚአብሔር ሆይ አመሰግናለሁ። ኢየሱስ እንደተሰማ የናንተ በኢየሱስ ይሰማል። ለዚህ ጸሎት እግዚአብሔር ሰምቷል አለ። የቤተሰብን መርከብ ሰብረዋል አለ። የናንተ ቤተሰብ መርከብ ይሰብራል አለ። እንዴ ወደ ሶስተኛ ስለ ሀገር ኢትዮጵያ ያ በትክክል እሺ ሶስተኛ የቅዱስ ቃል ራፍና ምስጢር ለያላል እንዲገለጥላቸው። እሺ አራተኛ የስ በርስ መዋለድ እንዲነግስባቸው። ሰምቻለሁ ልጅ ያለ አሜን ብላችሁ ወሰንስ። አምስተኛ ስለሰማኝ ጌታ እግዚአብሔር ሆይ አመሰግናለሁ። አሜን ያሰማው እነዚህ ዲቴል ይያራራ ስለአገም ይሰልሰው አረጋና ቡድን ነው መታየት መናገር በዚህ ሰው ውስጥ እንዳለ የሀገር መልስ ይመጣል ማለት እግዚአብሔር ሰዎች ሆሆ አሜን ይበሉስ። እግዚአብሔር ልጅ ሆይ ሰምቻለሁ መልስ ሰጣለሁ አለ። ይኸው ማድረው እኔ ዝም ያን በመንፈስ ማየው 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 ቦታ ዳንበው ከዛ በኋላ ስለ ባለራዮች ደግሞ ብሎ ሰጣለሁ። ስለ ባለራዮች ብሎ ደግሞ በዝርዝር አስቀምጧል። ስለ ባለራዮች ምን ምን ይላል? አራት ነገር ላይ ተጻፈው ለኢትዮጵያውያን የመንግስት ስራ ባለራይ ለሆኑ ምህረት ዘወትር እንዲበዛላቸው። ቀጥል የፍቅር ጥማት የቃል ረሃብና ፍቺው የወንጌል ምስጢር የመግለጽ ጸጋ እንዲበዛላቸው። ቀጥል በመንግስት ስራ ከወንድሞች ከእህቶች ጋር በመግባባት እጅ ለእጅ በመያዝ ህዝብን የመታደግ ስራ በጽድቅ መንፈስ ተገዝተው እንዲሰሩ። እሺ አራተኛ እግዚአብሔር ሆይ ስለሰማኝ አመሰግናለሁ። ባለራይ የሆነ አሜን። ደግሞ ይውላችሁ ሌላ ቦታ ደግሞ ይሉና ምን ይላል መሰስ ለአገቡና ለአላገቡ ደግሞ ይላል አለ እግዚአብሔር ሰው ምን ይላል ለአገቡና ለአላገቡ ስለ ትዳር ይላል። ስለ ትዳር ብሎ ለአገቡ ለአገቡ ብሎ በዝርዝር ያስቀምጣል። ለአገቡ ብሎ በዝርዝር ያስቀምጣል። ለአገቡ ከሚለው ጀምሮ አንብብ። ለአገቡና ለአላገቡ ይሄን እንግዲህ መልስ እግዚአብሔር ሰምቻለሁ አይቻለሁ ያለ ነው። በዚህ ጉባኤ ውስጥ ያገቡ በኢትዮጵያ በዓለም ዙሪያ ላሉ ሁሉ ጸሎቱ እግዚአብሔር ይደርሳቸዋል አለ። ለአገቡ ብሎ ምንድን ነው የሚለው? ለአገቡት የመንግስት ዜጎች ምህረት የፍቅር ጸጋ የምነት ሰማያዊ በረከትና ምድራዊ በረከት በሙላት እንዲበዛላቸው። እሺ የሚወልድ አመት በሏት አለስ የሚወልዳቸው ልጆቻቸው በክርስቶስ ፍቅር በሰላም በእውቀት በጸጋ በማስተዋል በጥበብ የምድር ባለሀብቶች በሚያስደንቅ ምንትግና እንድትባርካቸው እለምናለሁ። ላላገቡ የታመነ ትዳር እንድትሰጣቸው። ትዳራችሁ በሙሉ በኢትዮጵያ ባለም ዙሪያ ያላችሁ ይህን እግዚአብሔር ስላየው ጸሎታችሁን እግዚአብሔር ይመልሰዋል። ከሳስ ትዳራቸው ለእግዚአብሔር ሰላም የታመነ እንዲሆን እለምናለሁ። ስለሰማኝ ጌታ እግዚአብሔር ሆይ አመሰግናለሁ። ያላ
ካገባችሁ አንዴ ብላችሁ ሰሙት። እንደገና ደግሞ ምን የሚል ጽሑፍ አለው? ላልተገለጡ ራእይ ያላችሁ ላልተገለጡ ባለራእዮች ይላል። ይላል እግዚአብሔር ስለዚህ ያላችሁ ላልተገለጡ ይላል። ላልተገለጡ አዎ። ከዛም ወላ በዝርዝር ደግሞ ለነሱ ይጸልይላችሁ። እንዴት ነው አንብቦ? እሺ ላስነሳቸው ግን መሰዋ ላይ የመቆም እድላት ታጡ በምህረት እንድትጎበኛቸው። እሺ ጸጋ ባለዋል። ጸጋ ያላችሁ ያልተገለጣችሁ ይሄ ጸሎት ተሰምቷል ታይቷል። እግዚአብሔር መልስ ይሰጣችኋል። ከተሰወራችሁ በትገለጣላችሁ። ለነሱ ይቻላል። አንተም ትገለጣለህ በእርሱ። እሺ ከተለስ ምን ይላል? ጸጋው በባለራዮች እየተገለጠ ያገልግሎት በራቸው በስልጣን እንዲከፈትላቸው። አሜን። በገጠር በከተማ ያስቀምጡልኛል። አንተ አሜን ብለናል። እሺ በገጠር በከተማ ያስቀመጥካቸው ቅሬታዎች ስላያቸው ያገልግሎት ጸጋው ችግር የሆነባቸው ማናቸው ነገር የገንዘብ የፍርሃት መርገም እንዲነሳላቸው። አሜን። እግዚአብሔር ሆይ ስለሰማኝ አመሰግናለሁ። በጣም አደገኛ የሆነው ጸሎቱ መጨረሻ ላይ በመስጋና ስር ያደርገዋል። መስጋና ደግሞ እግዚአብሔርን አቴንሽን አትራክት ያደርጋል። ትንቢት ምኞታዊ መግለጫ አይደለም። ትንቢት ግምት አይደለም። ትንቢት በመንፈስ ቅዱስ ቁጥጥር ስር ሆናችሁ ከመንፈሳዊ ዓለም የምታዩበት የምትሰሙበት መለኮታዊ ኃይል ነው። ይሄ ቅባት ያገኛችሁ ስቶቻችሁ ላይ ይሄ ቅባት ይጠፋችሁ። አንድ ሰው ሰለው አሜን ብሎ ይቀመጥ። ሌላ ቦታ ላይ ደግሞ ሲጸልይ ምን ይላል? ለሕፃናትና ለሥራ አጦች ብሎ ጽፏል። ምን ሰሰጡ ይላል? ለሕፃናትና ለሥራ አጦች ይላል። እዛ ጋር ለሕፃናትና ለሥራ አጦች ብሎ የሚገርም ነው። ከአስተማሪዎች ነው የጨመረው። ለአስተማሪዎች ፓስተር፣ አንተ ማይክን ያዝ በጣም እንደው በደንብ ድምፅ ሞገሳል። ሃሌሉያ ጌታ ይባል። አንድ ላይ መልሱ ለአስተማሪዎች ሚላለ። አዎ አስተማሪዎች ጸሎቱ ደርሶላችኋል። ለሐኪሞች፣ ለዶክተሮች፣ ለዶክተሮች ሆኖ ቀንፏዝ የሆነች ሐኪም የሚላለ። አዎ ኦኬ ጌታ ኢየሱስ እኔ ምን አይነት እንዴት መጥቶለት ነው ይሄ ሁሉ ነገር? ለነጋዴዎች ሚላለ በትክክል እግዚአብሔር አለ። ለባለሙያዎች ደግሞ ሚላለ አለ በትክክል። እንደገና ደግሞ ለሀገር ሚኒስተሮች አዎ ለሚኒስተሮች የጸለየው ጸሎት አለ። ለጠቅላይ ሚኒስተር ደግሞ የጸለየው ጸሎት አለ። ትክክል እግዚአብሔር ሰው ተጽፏል። እንደገና ደግሞ ይሄ ምንድን ነው ለጦር ሰራዊት አዛዥ ነው ምናምን የሚል ደግሞ አለ። አለ የኢትዮጵያ መከላከያ ሰራዊትና አዛዦች ብሎ አለ። አዎ የሚገርም ነገር ነው። ለፕሬዚዳንት የሚል ማን ነው? ለጠቅላይ ሚኒስተር የሚል አለ። ለፕሬዚዳንት የሚልም አለ። ለፕሬዚዳንት የሚል አለ። ለጠቅላይ ሚኒስተር የሚል አለ። አዎ እግዚአብሔር የሚገርም ነው። እንደገና ደግሞ በየክልሉ ላሉ ለከንቲባዎች አዎ ለከንቲባዎች ይላል አለ። ለከንቲባዎች ይላል። እንደገና ደግሞ ለፖሊሶች ደግሞ ይላል። አዎ ለፖሊሶች ይላል። እግዚአብሔር ሰው እንደገና ደግሞ ለፖሊሶች ብሎ በተለያዩ አይነት አገር ላሉ ወንድሞችና እህቶች እስረኞች ብሎ አዎ እዛ ጋር ከዛም በኋላ እንደገና ደግሞ ለህፃናት ደግሞ ብሎ ትክክል ተጽፏል። አሁን ከላይ ዘርዝር ከላይ ዘርዝር አሁን ያልኩት እንዳለ ትክክል መሆኑን አለመሆኑ። እሺ ስለ ህፃናትና ስለ ህፃናቶች ከላይ ጀምሮ ለአስተማሪዎች ምናምን እያለ ስለ ህፃናትና ስለ ስራ አጦች፣ ስለ ነጋዴዎች፣ ስለ አስተማሪዎች፣ ስለ ዶክተሮች፣ በቅንፍ ውስጥ ስለ ሐኪሞች፣ ስለ ሙያተኞች፣ ስለ ከተማ ከንቲባዎች፣ ስለ ክልል ርዕሰ መስተዳድሮች፣ ስለ ሀገር ሚኒስቴሮች፣ ስለ ኢትዮጵያ ጠቅላይ ሚኒስቴርና ስለ ፕሬዝዳንት፣ እንዲሁም የኢትዮጵያ መከላከያ ሰራዊትና አዛዦች፣ በመጨረሻም የጸጥታ ክፍል ፖሊሶችና በኢትዮጵያ በተለያየ ስፍራ በእስር ላይ ላሉ እህቶችና ወንድሞች ምህረት ይበዛላቸው። እስኪ አሜን ብሉስ ሰምቼዋለሁ አለ ጌታ። ይመን ዛባላ ለህፃናት ደግሞ ብሎ ጸልዮላቸዋል። ሚገርም ጸሎት ነው የጸልዮ። ቀጥላም ደግሞ ስለ ህፃናትንና እግዚአብሔር በእውቀት በክርስቶስ ፍቅር እንዲባርካቸው፣ ስራ አጦች የስራ በር እንዲከፈትላቸው፣ ስለ እስረኞች የእግዚአብሔር መገኘት ጉብኝት እንዲሆን እንዲበዛላቸው፣ ስለ ሀገሪቱ መሪዎች እግዚአብሔርን መፍራት እንዲነግስባቸው። ጌታ እግዚአብሔር ሆይ ስለሰማኝ አመሰግናለሁ። ክብራቸው ይመስገን።
ሰው ጸሎት እግዚአብሔር ያገር ጉዳይ ሰው ቢመሰልስ ሲታይ ገርማት ያቀር እኔ በእድሜ አላለ ለዛም ጽፎ በኦርደር ያው ጌታ ሀገሬን አስመና ምን ይባላል ይሰለያል ምናልባት ሊኖር ይችላል እኔ ግን በእድሜ ዛሬ ሳለ ስፔሻሊ ደግሞ በመንፈሳዊ ዓለም እንደዚህ ለምን በነገራችን ላይ በእድሜ ለመጀመሪያ እረጅም ነገር ያየሁትም ዛሬ ነው ሰላም ሰላም የሰማይ ክብር የምድራዊ መንግስትና በምንም
ሳይጨገር እንዲበዛላችሁ ትዳሩ ዘም እንዲባረክ አሜን። ለነብይ ያሬድና ለነብይ ናትናኤል ጸጋ ምህረት ሰላም የሰማያዊ ክብር የምድራዊ ፍጽግና በምንም ሳይጨገሩ እንዲበዛላችሁ ትዳሩ ወንጌላዊ ይባረክ። ከታች ወንጌላዊ ነብይ ብሎ ነው ለአንዴ ጻፈው። አዎ ለወንጌላዊ ነብይ ግርማ በሸጠና ለወንድም ለሊሳ ለወንድም አበባየው ሳሙኤል እግዚአብሔር ባጠቃላይ ለነዚህ ሰዎች የጸለየውን ጸሎት ሰምቻለሁ አለ። እስቲ ለእግዚአብሔር ክብራቸው ጀምሩለት። እኛው ለናገረና ወደ መጠቅለል እንጣ ምንድነው ምን የሚላለ እስከ ቻለው ምን እንደምንባል የጻፈው እስከ ቻለ ተመለሱ ቤተ ክርስቲያን ሰለመትከን ይላል። ስለ ቤተ ክርስቲያን መጠከን አንለ እግዚአብሔር ክብራቱን ትውለት ስለ ቤተ ክርስቲያን መጠከን ብሎ ጽፏል። አዎ ይሁን አንድ ሁለት ሶስት አራት አምስት ስድስት ሰባት ድረስ ጽፏል። አዎ ስድስት እና ሰባት ክፍት ነው ዳሽ አለባቸው። ምንም የተጻፈ ነገር የለም አለባቸው። አራተኛው ላይ እንዲከበር ጓታል። ከዛ በኋላ ከጎን ላይ ጸና ይላል yes አለ። አራተኛው ላይ ግን እንዲ አስመሯታል 0 አለ። አዎ ሃሌሉያ ያት እንደዚህ አዎ ያገ ምልክት የምትመስል ነገር ካርፍ አራተኛው ላይ ያለው አዎ። ከሰር ደግሞ 6ን 7ን ባዶሩ ወደ ቤት አመጣ። ቁጥር ግን ተጽፏል። ቁጥር አንደኛ ላይ ቁጥር ተጽፏል። ተራ ቁጥርም አለ ተጽፏል ማለት ነው። 1 2 3 4 5 አዎ 6 7 እሺ። ከላይ ላይ ማለት ነው። ከላይ የጻፈው ምንድነው? ከ30ሺህ እስከ 40ሺህ በትክክል የጻፈው የሚይዝ አሜን። ህዝብ የሚይዝ እግዚአብሔር በራእይ አሳይቷል። አሳይቷል አረስ ይሁንለት አንድ ሰው አሜን ይበል። እና ግራ ገብቷል ብዙ ሰው ስታጣም ቃይታ በትክክል እና ወደ ውዱታ ይሁንሉ ወደ ወሸቶ ማመልክ አድርጓል። ካይሮ በላይ ሆኗል በጣም እሺ። ሊገማችሁ ነገር እዛ ከላይ ላይ ስም የቤተ ክርስቲያን ስሞች የቲው ይሁን ይያለ በመርጫ ነው የጻፈው። አዎ አንደኛው ላይ ሬማ ምናምን ይላል በትክክል የጻፈው ሰው። እንደገና ደግሞ ትውልድ ለምናምን ይላል ትውልድ ለመረከት ቤተ ክርስቲያን ይላል። እንደገና ደግሞ በጎች ወደ በረቱ ደግሞ ምናምን ይላል። አዎ አለ በትክክል አለ በጎች ወደ በረቱ ቤተ ክርስቲያን ይላል። ሁሉም አይደሉ ያንተ ቤተ ክርስቲያን አንተ መጥከፍቶ ቤተ ክርስቲያን ስሙን ነው የፈለገው እሱ ስሙን ነው የፈለገው። ይሁን ያንተ አንተ ፕላን ነው የምታደርገው ቤተ ክርስቲያን ስሙን ልንገር አሜን አሜን አሜን። ትውልድ ወደ ክርስቶስ አሜን። በረት አሜን። ዓለም አቀፍ አሜን። ቤተ ክርስቲያን አሜን። አንተ አሁን የነገርከው ቤተክርስቲያን ላይ በትክክል እሱ አስምሮ እኔ ነው ከብራ ጓላ ላልኩ የለም ብለው ነው ስለዚህ መላለ ይሁን። ከክብዋ ቀጥለው ጸና አራተኛ ላይ ነው አራተኛ ከብራ ጓ እኔ ታዲያ ስንት ነው ያልኩት? አራተኛ ቆም ያለ በትክክል አራተኛ ላይ ከብራ ጓ ጸና ሚል ጸና አራት ነው። ግን ከታች ደግሞ ወረድ ብሎ ሰይምልኝ ነው ያለው የቱ ይሁን ስሙን ወረድ ብሎ ማለት ነው። ትነግረኝ ለይተን ልታሳውቀኝ እናምናሃለሁ። አጨብጭቡ ለእግዚአብሔር። በመጨረሻው ዘመን እግዚአብሔር ቀብቶ ከሚያስነሳቸው ሰዎች እግዚአብሔር አንዱ አጓንተን ይጠቀማል። እግዚአብሔር እኔ እቀባዋለሁ ለትውልድ ሁሉ በረከት አደርገዋለሁ። እዛኛው የያዝከው አጀንዳ ላይ ደግሞ ያለው ጠቅላላ መዝሙር ነው። አዎ ወደ ስድስት አልበም ሊሆን የሚችል መዝሙር። እግዚአብሔር ክብር አጨብጭቡ። ይሄንን እዛ መዝሙር ነው አይደለ? አዎ አንተም ምንም የለም ራይ ብቻ ነው ያለ የተነገረ ነገር ብቻ ነው። እንግዲህ ይሄንን ቪዲዮ የምትመለከቱ ሰዎች የሙዚቃ ባለሙያዎች ሰፖርት ልታደርጉት ይገባል። ይሄንን ሰው እግዚአብሔር በመንፈሳዊ ዓለም ካለ ይሄ ብቻ አይደለም
በዓለም ዙሪያ ያላችሁ ሰዎች በሙሉ ይሄን ሰው ሰፖርት እንድታደርጉት ነው በእግዚአብሔር ፍቅር እንደ እግዚአብሔር ሰውና ስልክ ቁጥርህን ተናገር። በዓለም ዙሪያ ያለው ሰው ዶላር ላኩለት፣ ፓውንድ ላኩለት፣ ዩሮ ላኩለት፣ በአካውንቱ አስገቡለት። ስልክ ቁጥርህን ተናገር። 09 አ 05 አ 31 አ 61 አ 07 ደግሞ 09 05 31 61 07 ሰፖርት ይሄ ሁሉ ራዕይ ያለው ሰው ይሄ ሁሉ እግዚአብሔር የተናገረው ሰው የሚመለው ስለሌለ የሚዳታው ስለሌለ ሰይጣን ወዴት እየወሰደው እንደነበር አይታችኋል። ዛሬ እግዚአብሔር ጣልቃ ባይገባ ባይዘው አሁንም አምሮ ሊታዘዘው ነበር። እግዚአብሔር ዛሬ በህይወቱ ላይ ጣልቃ ይገባል። አሜን። አጫጭው እስቲ ለእግዚአብሔር አንደኛ ላይ ላነበብኩት ጥያቄ ማለት ነው። አንደኛ ላይ ላነበብኩት ጥያቄ አንተ ወደ ኤርትራ ወይ ደግሞ ወደ ቀድሞ አይነት ህይወት ብትሄድ ገና ድረስ ስታነሳ ተሞት ነበር። በቃ ያ በቃ ይሞታል አለኝ። ከዚህ በኋላ ላይ ጌታ ቀሪ እድሜ ቀሪ ዘመን እኔ ብቻ ነው ታገለግለኝ። አሜን። የሌላ መሆን አችልም አለኝ። አሜን። ከዛ በኋላ ሌላ ቦታ ደግሞ ሄድና በጎች ወደ በረቱ ደግሞ የሚል ጸሎት አለ። በጎቹ በጊዜ ወደ በረቱ አስገባለ ስለነገይ ይጥሪ። አዎ አዎ። ይሄ በዝርዝር መቼ ተከል የት ተከል ምናምን ምናምን በዝርዝር ነው የጻፈው። አንደኛው ለት ማዕቱ የት ልትከል ከማጋለ ስራ ምናምን ምናምን ያለ በዝርዝር አስቀምጧል። ቀሪና በጎቼን በጊዜ ወደ በረቱ አስገባ ስለነገይ ሰማያዊ ጥሪ ይላል። ከዛ እንደዚህ ከተራይ ደግሞ ብሎ ዘመት ተበስተኝ ማውን ስለኝ ታምሪት ታምራት ምናምን ይሄ በዝርዝር አለ አለ። በኢትዮጵያ የት ይጀምር? የሚገርም ነገር ነው የጻፈው። እንደገና ገልብጡት ስለ ዓለም አቀፋዊ ሁሉ ስለ ፕሬን ማለፊያ ሁሉ ስቧል። ምን አይነት ደባር ሰው አራጨው ጆባካችሁ። እግዚአብሔር እግዚአብሔር ቃሌን በኃይል በስልጣን ታስተምራለህ፣ ትሰብካለህ፣ በዝማሬ ቅባት ቀብቻለሁ። ልዩ ልዩ የመንፈስ ቅዱስ ስጦታዎች በሕይወቴ ይገለጣል። ይህም በሙሉ ጸሎቶች ሰምቻለሁ፣ አይቻለሁ አለኝ። ለእያንዳንዱ መልስ እሰጣለሁ አለኝ። እንግዲህ ይህንን ደብዳቤዎች ከአንተ ውጭ የሚያውቅ ሰው የለም። እኔ እስከ ዛሬ እንግዲህ ባለኝ ልምምድ ወይ አንድ ወይ ሁለት የዛሬ ሳምንት ነው ሶስት ነገር ሞባይል ውስጥ ሳዘብ የገባው። ቢያንስ ዛሬ እስከ አምስት እንዲገባ በኢየሱስ ስም አዘዝ። አሜን። እዚህ ጋር የጻፍከው እኔ ወደዚህ እንዲተላለፍ አደርጋለሁ። አሜን። ይቅር ወይ በኢየሱስ ምን አያለው እኔ ይቅር እያል ኦልሬዲ ገብቷል። ተመልከቱ። ማን ነው አንድ እግዚአብሔር ስፋስታል ሉካው ኢትዮጵያ ይላል። ያውዚጋ አሜን። ሁለት በሉ። ስለ ቤተሰብ ይላል። አረ ክብር ክብር አንተባታ። አሜን። ስለ ሀገር ይላል። ያው ማን ነው ትወኛ? የኔን ማን ነው የሚወስደው ሲጋ ያለው? ስለ ሀገሬ ይላል። ይታያችኋል። ያው ያው እንዳለ ኦ በጌታ ኢየሱስ ተመልከቱ ስንት እንደገባ። እኔ አምስት ነው ያዘዝኩት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለ ባለራዮች
ስድስት ስለ ዳኑ መመና ሚላክ ስለ ዳኑ መመና ሰባት ላገቦና ላላገቦይና ስምንት ጸጋው ያላቸው ላልተገለጡ ይላል ዘጠኝ ስለ ህፃናትና ስለ ስርዓቶች ይላል አስር ስለ መወዳቸው የእግዚአብሔር ሰዎች ይላል ደግሞ በላይ ያለ በጎቼ በጊዜ ወደ በረቱ አስገባ ስንት ስለ ቤተ ክርስቲያን ማጥቃል ይላል 12 ይኸው እንዳለ በስርዓት 13 14 ያው ለጌታ ክርስቲያን እግዚአብሔር አንተ ነህ ክብሩ ለአንተ ብቻ ነው አንድ ነገር እናት እኔ ለአንተ ከመጸለይ በፊት ኪሳችሁ ውስጥ 500 1000 ብር 2000 ብር 100 ብር ስንትም ይሁን እዚህ ሰው ላይ አንተና ዘሩበት ይሄን የሚያከል ራእይ የያዘ ሰው መጎዳት በጭራሽ እንዳለ ጉባኤ ተነሱና አንተና ሰጡ ምንም ነገር አሁን የለው እኔ አሁን በመንፈሴ ሳይሆን የሚበላው ምናምን ምናምን የለው አንተና ዘሩበት ቶሎ ብላችሁ ቶሎ ቶሎ ያመጣችሁ እስቲ Thank you.
ዙሪያ ያላችሁ ሰዎች ደግሞ ይሄን ሰው ሰፖርት አድርጉ። አንተም መንፈሳዊ አባት ይለናል የቸርች ታከፍበት ይለናል። አይዞ ከዚህ በኋላ በሁሉ አቅጣጫ እግዚአብሔር ታሪክን ይቀይራል። የመፍቴ ሰው ያደርጋል። አሜን አሜን። ኢየሱስ አምላክ Mm-hmm.